ወይስ አረ ሰውዬ ባክ ለራስህ ነው አይው ጋቢ እየመረጥኩልን ነው ዛሬ አብዲን ትልቅ ሰው ላደርግ ነው እንደምታይ በደንብ እየለበስክ ሁሉ ነው እንደዚህ ነው መምጣት ያለብህ አይዋ ግን ደግሞ አለበስከው በስነ ስርዓት በስነ ስርዓት ተረበስ ይሄ እንደዚህ የእናቶችን ለምን ነርስ አነሳይ የእናቶችን ይሄ ደግሞ በነገራችን ላይ የእናቶች ነጠላ ሆኖ የሙስሊም ነው የሙስሊም ብዙዎቻችሁ ነጠላ የሙስሊም የለም ይያላችሁ ነበር ደምታዩት በጣም የሚያምር ነጠላ ነው ልብስ በጣም አምራኛል እቺ ወርጥና ሚስትም ለሚስትም ናም ብትገዛ ትንሽ ያው መስቀል ብቻ አረብዲ እንዴት ነው ይሄ አምሮብሃል መሐመድ ያምራል አረ አትሸጋራው ወይ ሸጋራው እንዴ አቤት አቤት ኤዲት ልታረግ በኋላ መስራት ናውጣ ይሄን ሲሲ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ምርጦች እንዴት ናችሁ ሰላም ናችሁ ዛሬ ደግሞ አብዲ እንግዲህ አንተ ለማቾች ነው የምገዛ ወይስ አረ ሰውዬ ባክ ለራስህ ነው አይው ጋቢ እየመረጥኩልን ነው ዛሬ አብዲን ትልቅ ሰው ላደርግ ነው እንደምታይ በደንብ እየለበስክ ሁሉንም ማለት ነው እንግዲህ ሁሉንም ባይሆን ከፈት ያረከው ይሄ ያው ያለቀለት ጋቢ ነው ሁሉም ነገር ተሰፍቷል ቃል ወንድማችን ከጀርባ አለ ባለ ሱቁ ማለት ነው ሌላ ጊዜ እንግዲህ አይደለም ሰው ቶቶ እና ያለቀለት ጋቢ ነው እንግዲህ እንሸምተናልኛ የመልበስ መብት ስላልን እየለበስን ነው ዲዛይኑን አሳየ እንደሱ ታላርግበት ነው አዎ እንደሱ ያባራውን እንትን አረ ቆይ ይሄ ነው ይሄ ዲዛይኑ እንደጥን ከላይ ቆይ ቆይ እንደዚህ አይደለም ትጀምራለህ ቆይ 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 ኒው ይመለሳል ይሄ እንደዚህ መልሰው አዎ ይሄ ይሄ እንዴት አደረግና ይሄ አረ አብዲ ምንም መልበስ አታውቅም ተው እንጂ አይ እንደዚህ ነው የሚሆነው አረ ይሶዬ ስለው እንደዚህ ነው መምጣት ያለበት አይዋ ግን ደግሞ አለበስከው በስነ ስርዓት በስነ ስርዓት ተረበስ ይሄ እንደዚህ ነው ይወርዳል ማለት እቺ መታ ያደበ እና ዋናው ጥበቡ እኮ ነው በቃ ሶዬ እስኪ አሁን ስጥልኝ አሁን አምሮብኝ አላ እስቲ ያብዱን አለባበስና እኔ ደግሞ እየቱ አለልበስ አንተ እቺኛው አለበስ እኔ በደንብ ነው የለበስኩ ተበረብረለበስ ወደጁ ስላለበሰ ነው እንግዲህ ዳማቾቻችሁ ለአባቶቻችሁ ለእናቶቻችሁ መታችሁ መሸመት ትችላላችሁ እንዴ እስኪ አንተ ልበስ ራስ ላይ እኮ አረኳለ ራስ ላይ ያው ይደረጋል ይደረጋል እኮ ራስ ላይ ግዴታ ነው እስቲ ልጄ እንደምን ነው ግዴታ ነው ወይ አባ አላህ ብለህ ነው አባ እንደና አብዱ ሲበር የማስተናገር ግዴ አረብዲ እንዴት ነው ይሄ አምሮብሃል መሐመድ ያምራል አረ አትሸጋራው ወይ ሸጋራው እንዴ አቤት አቤት አረ ምንኛም በቃሪ ተመችቷል እና እንደምታዩት ነው በተለያየ ከለር አለ እንግዲህ እናቶችም አዎ የእናቶችም ይሄው ደግሞ የእናቶችን ለምን ነው ስናነሳ የእናቶችን ይሄ ደግሞ በነገራችን ላይ የእናቶች ነጠላ ሆኖ የሙስሊም ነው የሙስሊም ብዙዎቻችሁ ነጠላ የሙስሊም የለም ይያላችሁ ነበር እንደምታዩት በጣም የሚያምር ነጠላ ነው ማለት ነው ማሻአላ ማሻአላ እነዚህ ነው እኔ አሁን እየገዛው ነው ለአባትና ለእናት አንድ ላይ ሰርፕራይዝ ለማድረግ ለአባትና ለእናት እየገዛው ነው ያለሁት ሌሎቻችሁ ደግሞ ከዚህ በፊት ወደ ዱባይና ወደ ሳውዲ መላክ ትንሽ በረራ አስቸግሮ ነበር አሁን ላይ በረራ ተከፍቷል ሰውም ተገይቷል ቀሚስ ጥበብ ማለት ነው ጥበብ ሁሉንም ያበሻ ቀሚስ ሁላችሁም ማዘዝ ትችላላችሁ በምትፈልጉት ዲዛይን ቴሌግራም ዋትስአፓችን ላይ ይመረጣችሁ በምትፈልጉት በታማኝነት ሰው ተገይቷል አሁን ልካለው ከዚህ በፊት ወደ 100 ሺህ ብር የሚሆን ገብቶ ሳይላክ ሲቀር ብዙ ተጨቃጨቅ ለበዓል አልደረሰ ምናምን ብላችሁ ብዙዎቻችሁ ጋር ብራችሁ መልሻለሁ አሁን ግን ለጥንቀት ለናሱባቸው እንደሆነ ነገራችሁ አሁን ደግሞ ያንን እንክሳቸዋለን በቃና የምትፈልጉትን እናዛለን ማለት ነው እስቲ አብዲች ነገር እንዴ ነው ኦሮ ኦሮ ስታምር ደግሞ ባለ ኦሮ ኢንሻአላህ እንዴ ሸርሙ እናዞችን እኮ ለወንድ አረኩ አይ ደስ አለች
ስላ ቀበ አበሻ ቀሚስ መስራት አቁም የነበረ ምክንያቱም ወደ ውጭ አልወጣልኝም ሀገር ቤት ውስጥ አቃላችሁ ለናቶች ነጠላና ለአባቶች ጋቢ ብዙ እየወሰድኩ ነው ስታውን ግን ወደ ውጭ መላክ ትችላለህ ብላችሁ በውስጥ ስትመጡ አልችልም ይያልኳችሁ ነበር አሁን ላይ መምጣት ትችላላችሁ በፈለጋችሁት ሽፋኖች የተለያዩ ልብሶችን አሰርተን በባህላችሁ አሁን በራያ ባህል በወሉም በሁሉም ሀገር የኦሮሞ ባህልም ከፈለጋችሁ እዚህ እናሰራለን አዲስ አበባም ሰው አለ በሁሉም ቦታ የኦሮሞን ባህል ልብስ የከሚሴ የተለያዩ ልብሶችን ሁላችንም ሰርተን እናስረክባችኋለን እናንተ ብቻ ስክሪን ላይ ባለው ስልክ አሉ ማለት ነው ተጠብቁ የምትመለከቱት የሀገር ባህል ልብሶች በደሴ ከተማ አራዳ ክፍለ ከተማ የሚገኙን ያሳውቁ ፈልጋችሁ በተቀመጠው ስልክ ቁጥር ሃሎ ካላችሁን የፈለጉበት ቦታ እናደርሳለን ጀማል ሁሴን የባህል ልብሶች ዘረው እና እንግዲህ እንዳያችሁት ነው አብዲ ምንም ለብሰን ሁሉ ነገር አይታችኋል እና ደግሞ የአርቲስቶችም መጥለብ ትችላላችሁ የሙሉ አርቲስቶች እናንተ የመዳም ቅመሞች በውጭ ሀገር ያላችሁት ሁላችሁ ከማንም አታንሱም ካርቲስቶች በቃ ማነስ የለባችሁ እነዚህን ውብ የሆኑ ጨርቆችን መምረጥ ትችላላችሁ ተመልከቱ ሁሉ አርቲስቶች እንግዲህ አንጥቼላችኋለሁ ልጁ ይሰራል በፈለጋችሁ ዲዛይን ፎቶ በውስጥ ከላካችሁልን ዲዛይኑን በደንብ ተደርጎ አሁን ወደ ውጭ ሀገር የሚላክ እንደውም በእጅ የሚሰራው አይደለም ልጥፍ ነው ሸማኔ አይደለም የሚሰራው ልጥፍ ነው ያ በመኪና ዝምብረው የሚለጥፉት ነገር ነው ማለት ነው እዚህ ጋር ግን ኦሪጅናሉ ልብስ ነው ማለት ነው የሚሰፋው የሚሰራው ማለት ነው ምክንያቱም እዛ ሀገር አያዋጣቸውም ኦሪጅናል ልብስ ካሰሩ በፎርጅቱ ሲሰሩ ነው ገባችሁ አና የፈለጋችሁትን ነገር ጀማል ሁሴንን ማዘዝ ትችላላችሁ እስተዛሬ ወላይ ብዙ ብር መልሼ ነበር ዱባይ ማስከብታችሁ ከሳኡዲም ደሞ እንደዚሁ ከጆርዳንም አስከብታችሁ ብራችሁን መልሼ ነበር ልጅ ጓርም እንዳውም ተጣልተን ተቀያይመን እዛን በቃ ሰው የሚባል ነገር አልነበረም ችግር ነበር መሰለኝ አሁን ላይ ሰው በቃ እንደፈለገ ነው ወላይ ላዚም እና አሁን ይልካል ማለት ነው እዚያ ለቤተሰቦቻችሁም ሰርፕራይዝ ፈልጋችሁ ለራሳችሁም ከፈለጋችሁ ሁሉም ነገር ይደርሳችኋል ማለት ነው በፈለጋችሁት ልብስ መጥለብ ትችላላችሁ እዚ ላይ ባያችሁት ልብስ ሳይሆን እናንተ ኢንስታግራም ለምን አይሆንም ገብታችሁ የፈለጋችሁትን የራያ ቀሚስ ያብሻ ቀሚስ ማንኛውንም እዚ ጋር ማስተዋውቅ ነገር ደግሞ ከፈለጋችሁ በኦሮሞም ባህል በፈለጋችሁት በውራጌም በፈለጋችሁት ባህል ፎቶ ከላካችሁ ይሰራል ማለት ነው ደሴ ላይ የማይሰራ የባህል ልብስ የለም ሁሉም ይሰራል ማለት ነው እናንተ ብቻ ገብታችሁ ማዘዝ ብቻ ነው ወላሂ ላችኋለሁ እና ይሄን ላሳውቃችሁ ብዬ ነው ልጁ ደግመ ቪዲዮ ስራና ልጆቹ ይዘዙ ብሎኝ ወላሂ ለዛ ነው አብዲ ጋር እንዳውም ይሄር ነውና እንደገና ሰርቻለሁ እንዳታስዋሸኝ አደረሃን ብያለሁ ካስዋሸኝ ኪሳራው ባንተ ነው ብየውለው ምንም ችግር የለውም እዛዙ ሄዶ ያስረክባል በፈለጋችሁት ቀን ብሏል ስለዚህ እናንተ ማዝት ትችላላችሁ ደሞ አገራችን መተን እንለብሳለን ካላችሁ በጊዜ ፈጣሪ ለአገራችሁ ይብቃችሁ መታችሁ ብትቀላቀሉን እኛ እኮ ደስ ይለናል ሰው አገር ላይ እንድትቀሩ አንፈልግም ሁሌ ቃግዙ ይያልን ሰው አገር ላይ መቀመጥ የለባችሁም በአገራችሁ ላይም መታችሁ እኛን ጋር መቀላቀል ትችላላችሁ በአገራችሁ ላይ መስራት በአገራችሁ ላይ መዘነጥ አርቲስቶችም ሆኑ ማንኛውም አታዩም ልጆቻቸው ጋር ሆኖ በአገራቸው ላይ እኮ ናቸው አይደል እንዴ እና እነሱ ሁሌ የሚዘነጡት በአገራቸው ላይ ሆኖ ነው እናንተም ደግሞ በአገራችሁ ላይ ሆናችሁ መታችሁ ወልዳችሁ ከብዳችሁ ከልጆቻችሁ ከባሎቻችሁ ከቤተሰቦቻችሁ ጋር መዘነጥና መደሰት ትችላላችሁ ማለት ነው ስለዚህ እንዳትከፉብኝ እዛም ካላችሁ ደግሞ እዛም ማስመጣት እንችላለን እዛ ነው መልበስ የምንፈልገው እዛ ለብሰን ቲክቶክ ላይ ወጥና መደነስ ፈልጋለን ዘና ማለትም ፈልጋለን ካላችሁ ምርጫው የናንተ ነው እና እኛ እንልካለን
ፈለጋችሁበት ሀገር ልጅስ አሜሪካ ይመላክ ኃይል አለው ወለ አሜሪካ ሚልካል ማለት ነው እንኳን አረብ ሀገሮች አይደለም ወደ አሜሪካም መላክ ይችላል ከዚህ በፊት ግን አሽዋሽቶን በጣም ተናድጄ ተጣልተን ነበር አሁን ላይ ራሱ ደውሎ አስተውቀልኝ ብሎ ነው እና ልጁ ጋር እንሰራለን እሱ ይልካል እናንተን ማዘዝ ነው በፈለጋችሁ ዲዛይን ማለት ነው ይሄዱት እነዚህ ጉጋራቸው ያሉ ድሪያዎች አሪፍ አሪፍ የሚያማምሩ አሉን ከዚህ በፊት አሳይቻችኋለሁ ማለት ነው አሪፍ አሪፍ የሴት ቀሚሶች ሽፋኖች ቆንጆ ቆንጆ የሆኑ አሪፍ ስታይሎች አሉ እነዚህንም ከፈለጋችሁ ከኛ ጋር የሚታጣ ነገር የለም ከኛ ጋር ማግኘት ትችላላችሁ እና በእነዚህ አይነቶች ቢጃማዎች ሞልቷል እና የቀረኝ እንግዲህ በ አሁን ሂጃብ ነው ሂጃቦችም እንፈልጋለን ያላችኋላችሁ ሂጃቦችን አስተውን አላስተውወቅንም እሱን ነበር እንዳው ማስተውቅ የነበረብን ምክንያቱም ምሽ ለሚሸፈኑትም ሆነ ለማይሸፈኑት ቆንጆ ቆንጆ ሂጃቦች በፋሽን አሉ እዚህ ሀገር ማለት ነው ወላይ በጣም ኳሊቲ የሆኑ ሂጃቦች አሉ እነሱንም ማስመረጣችሁ ሆናል ምሰራላችሁ ይሆናል አሁን ደግሞ ያን ይሄንንና ብርድ ልብሶች ይሄ አሁን የሱፍ ልብሶች ነው ሱፍ በፈለጋችሁት ከለር ይሰራላችኋል ማለት ነው ያው ሱፍ ብዙ ልጆች ጠልባቸዋል እዛን ቀለብሽ የሰራሁበት ሱፍ ስለነበረ በሱ አይነት አሁን ብዙ ልጆች እየወሰዳችሁ ነው ሱፍ ሞልቷል እንግዲህ አባ ሰንደር ነው የሚባለው እንዴት ነው እና ያው ቢጃማው እንደምትመለከቱ ነው እንዳው ይሄ ቆየ ነው አሁን አዲስ ኳሊቲዎች አሉ ከኛ ጋር በጣም በጣም አሪፎች የሆኑ ልብሶች አሉ። የዛሬው ይሄን ይመስላል እንግዲህ እናንተ ካልወደዳችሁት ለማዘር እና እዚህ ላለ ሰው መግዛት ሰርፕራይዝ ማድረግ ትችላላችሁ። አሁን ይሄ ለማዘር እንዴ በጣም ደስታ ይሰጣችኋል ማን ውበት በውበት ያረጋችኋል። ይሄ ጉፍታውም ትልቅ ስለሆነ እስተ ጉፍታው እስተ ጎገራው ሙሉ ኮምፕሊት የሆነ ቃ ነው ማለት ነው። ስለዚህ ይሄንን ትገዛላችሁ ታሰፋላችሁ ማለት ነው። መስፊያውም በጣም ርካሽ ነው የምታሰፉት የሱፍ ነው ብቻ አሁን ሱፍን ጣቃው ርካሽ ነው ገዝታችሁ ለማሰፋት ነው እንዳው መግዛቱም ለማሰፋቱም ዋጋው አንድ ነው። የሚገርማችሁ ሱፍ በጣም ያናዳልና ይሄ ግን በቀላል ነው ማሰፋቱ ማነው ስፌቱ ይሄ ቀላል ነው። የእንትን ግን የመስፊያና የምትገዙበት ዋጋ አንድ ነው የሱፍ የሚገርማችሁ ነገር ተመሳሳይ ነው። ሱፍ በመስፋቱ በጣም ስለሚያስቸግር በጣም በዛው ዋጋ ነው የምታሰፉት ማለት ነው። እነዚህ መሳስላሉ የዛሬ ቃዎች ስለዚህ መጥለብ ይቻላል በውስጥ ማናገር ይቻላል ማለት ነው። አና ድሪያዎችም ደሞ ያሳያችሁ ነበር ድሪያዎች የተለያዩ እናቶችም የወጣቶችም ቆንጆ በሆኑት እነዚህ ታቃላችሁ ውብ ተደርጎ ሲለበሱ በጣም ነው የሚያምሩት። እና በፈለጋችሁት ከለር አሉ ማለት ነው። እዚህ ጋር አልጋ ገባ እንዴ አንተ ላሚቦራ የሚባለው አልጋ ገባ ባከራችን ላሚቦራ ይላል አዲስ ሲካፖ ነው ይሄን አልጋ ልብስ የሚገዙት ኮንፈርቱም ማለት ነው። እና የሴቶች ውብ የሆነ ቢጃማ ነዶም አለ ማሰፋትም ከፈለጋችሁ ይሰፋላችኋል የፈለጋችሁት ነገር አለ። ይሄን ነገር ከዚህ ቀደም ሰርቼላችሁ ነበር አሁን ድጋሚ ግን ስራበት አደረሃን ስለተባልኩ ነው እናንተም እንደምትመጡ እርግጠኛ ነኝ። አሁን ደግሞ እንግዲህ በአል የደረሰ ስለሆነ ለወደፊት አሰርታችሁ እንደምታዘጋጁ እርግጠኛ ነኝ። ለቤተሰብም ደግሞ ጦምም 3 ወር ነው የቀረው እንግዲህ ለበአል የደረሰ ስለሆነ ማዘዝ ትችላላችሁ አሰርተን እንወስድላችኋለን ለማለት ፈልጋለሁ። እና የዛሬ እንትኑ ይሄን ይመስላል። በነገራችን ላይ በዛባችሁ ደው ስንት ደቂቃ ነው አንተ ጀመላት በጣም እንዴ ምን ነው። እና አዲስ ከሆናችሁ ሲሰብስክራይብ ያደረጋችሁ ላይክ አርጋችሁ አበረታቱኝ። አረተውተው ቲክቶክ ላይ ገብታችሁ ታብታብ አርጉ ስትባሉ 1000 ጊዜ ጣታችሁን እስተሚደክማችሁ ታብታብ ታረጋላችሁ። እችን 1 ጊዜ ብቻ ለምትጫኗት ምን አለበት ላይክ አርጋችሁ ብታርፉ ቪዲዮውን አይታችሁት ብዙ ሰው ያያል። ላይክቷ 8000 ሰው ቢያዩ ላይክቷ ወላይ 80 ሰው ነው የምትሆነው የሚገርም ነገር ማለት ነው። እና ላይክ አድርጉት አዲስ ከሆናችሁ ቀዩን ተጭናችሁ ሰብስክራይብ አድርጉ ተቀላቀሉ አበረታቱን። እናንተ የምታበረታቱን ቪዲዮውን ላይክና ሰብስክራይብ አርጋችሁ እይታ ካለው እኛ ከእናንተ ምንም አንፈልግም።
ሁላችሁንም ሰላማችሁን መኝላችኋለሁ። ሰላማችሁ ብዝት ይበልልን። ይመቻችሁ ምርጦቼ።